2017 የኢሬቻ በዓል በቢሾፍቱ ከተማ በደመቀ መልኩ መከበሩን ቀጥሏል። እሺ እንኳን አደረሳችሁ። እንተዋወቅ። ቀጀላ ተስፋዬ ከሰሜን ሸዋ አለልት ወረዳ። እኛ ከሸገር ሰበታ ክላስተር። እዚሁ የቢሾፍቱ ነዋሪ ነን። አዊ ጉደታ ተንጀዳ። ጫልቱ ወረት እንጀዳ። ወይንሸት በተ እንጀዳ። አን መቃንኮ ኤብሴ እንጀዳማ። ካድሏላ ነው የመጣ ነው። በጣም ደስ ላለም። እሬቻ ደስ በሚል ሁኔታ እየተከበረ ነው። በዓል በጣም አሪፍ ነበር። ደስ ይላል። ይሄ እሬቻ ብለን እየተመለሰ ነው። እሬቻ በጣም ደስ ይላል። ያው በአመት አንዴ የሚመጣ ታላቅ በዓል ነው። ስለዚህ በዚህ መልኩ እኛም ከራሳችን የሚጠበቅብን በዓልን በተመለከተ በቂ ዝግጅት አድርገን በዚህ መልኩ እየተሳተፈን ነው። እኔ ሀዊት ሁሉ እባላለሁ ከአዲስ አበባ። እኔ ደግሞ ሄርሜላ ሁሉ እባላለሁ። በዓል በጣም ቆንጆ ነበር። ያው እንደምታዩ እሬቻ የሰላም፣ የፍቅር፣ የመተሳሰብ እና የመከባበር ኢትዮጵያዊ ባህል ነው። አልፎም ስፔሻሊ በኦሮሞ ማህበረሰብ የሚከበር በዓል ነው። በጣም ደስ የሚል በዓል። በዓሉ በጣም አሪፍ ነው። በመጀመሪያ ለሁላችንም ለኦሮሞ ብሔር ለኢትዮጵያ ውስጥ ላሉት ብሔረሰቦች እንኳን ያደረሳችሁ ለማለት እንፈልጋለን። እሬቻ እንግዲህ እንደምናየው በጣም ምቹና በተሻለ መጠን በየአመቱ እየተሻሻለ እየመጣ ይሄ በጣም ደስ ይላል። እኛ ከሰላሌ ነው የመጣ ነው፣ ከፊቼ ማለት ነው። ሰላሌ ሸሜን ሰዋ። በዓሉ እንዴት ነበር? እሬቻ እንዴት አለፈ? እሬቻ በዓል እንግዲህ እያለፈም ነው። እንግዲህ ከፊንፊኔ ጀመረን፣ ዛሬ አርሰዲ ተገኝተናል። እንግዲህ እንደምታዩ ድባቡም አሪፍ ነው። ዛሬም ደርሰናል፣ ከነገ ወዲያም እንግዲህ ይመጣል። እኛንም ይኸው አንድ አርግቶን እንደዚህ ተሰብስበን እያከበርን ነው እንገኘው። በዓሉ በጣም አሪፍ ነው። ከበፊቱ ከባለፉት አመታት ጨምረዋል። በጣም ደስ ይላል። እኛም እንደዚህ ተውበን አምረን በዓላችንን እሴታችንን ለማሳየት ነው የተገኘ ነው። እሬቻ ማለት አንድነት ነው። ኦሮሞ አንድ ሆኖ የሱን ባህል የሚያንጸባርቅበት መልካም እሴት ነው። ስለዚህ እሬቻ አንድነት ነው። እሬቻ ሰላም ነው። እሬቻ ፍቅርም ጭምር ነው። በዚህ ነው የመጣ ነው ማለት ነው። እንዲህ መሰብሰብና እንዲህ አንድነት በዓሉን ማክበር የአንድነትን ስሜት፣ የፍቅርን ስሜት፣ የማንነትን መገለጫና የአንድነትን መገለጫ ስሜትን የሚያሰማና የሚያሳይ ነው። ቅድመ ዝግጅቱ ከወር በፊት ነበር የጀመርነው። ይኸው እንደምታይን በጣም ውብ ሆነናል። የሰላም በዓል ነው። የአንድነት በዓል ነው። የምስጋና በዓል ነው አንደኛነት። ስለዚህ እሬቻን ኦሮሞ ተሰብስቦ ክረምቱን ያሻገረውን አምላክ ምስጋና የሚያቀርብበት አንድነቱን የሚያጠናክርበት እና ልማትም ሆነ ሰላምን የሚያስጠብቅበትን በዓል ነው። የአንድ የቤተሰብ አባላት ናችሁ ወይስ ከተለያየ ቦታ ነው የመጣችሁት? ጓደኛሞች ናችሁ? ጓደኛሞች ናቸው። ልብሳችሁ የምን ልብስ ነው? ይሄ የሐረርጊ ልብስ ነው። ሙሉን ሐረርጊ ይገልጻል። ልብስ ያው የባህል ልብስ ነው። ይሄ ያው የእንትንነትን ነው የሚያመለክተው፣ የአንድነት። ይሄ ደግሞ የአባገዳ ምልክት ነው፣ የአባገዳ ልብስ ነው። ይሄ ነው ቅድመ ዝግጅቱ። እንግዲህ መጀመሪያ ነው ያሰብንበት፣ አንድ ላይ ነው ያሰብንበት። ከሁለት ወር በፊት ነው የጀመርነው። ይሄ የተለመደ ነው፣ ሁሌም የምናደርገው ስለሆነ ለዚህም ደግሞ ኮሚቴ አለን። ኮሚቴው ከአባላቱ የሚያስፈልገውን ነገር ቅድማ እየነገራቸው በዚህ መልኩ እንዲህ ተቀናጅተን አምረን መምጣት ችለናል። እንግዲህ ይሄ አባገዳ ነው። ሌላ በዚህ መልኩ ለየት ብለን ባህላችን ለማስተዋወቅ ነው አክቹዋሊ። ስለዚህ እንዲህ አንድነት ውበት ስለሆነ ብዛት ውበት ስለሆነ ብዛትን ወደ አንድነት የምንቀይር ከሆነ ደግሞ በጣም ባህላችንም ሆነ
ከዚህ ከባሉ ትሩፋት የሚናገኙን ማጠናከር ለዓለም ማስተዋወቅ ስለምንችል ነው። በተለያዩ የዝግጅት ቀኖች የሚለበስና ከሁሉም በላይ በኦሮሞ ባህል ይሄንን አሁን እኛ ዘመናዊ አርገን ነው ካላቸው ሀብት ካላቸው አሳምረው አውበው ሚገጡበትና በበዓላት ጊዜ የሚለበስ ነው። ለምሳሌ ይሄ ቦንኮ ይባላል። ካንገቴ ላይ የሚታዩና ከአናቴ ላይ የሚታዩ የተለያዩ ጌጣጌጦች፣ ይሄ ሰንዳባ ይባላል፣ ይሄ ደርበታ ይባላል፣ ይሄ ሻሺ ይባላል፣ ይሄ ጥቁሩ ጉፍታ ይባላል። እንደዛው ይሄ ካፍራ ይባላል። አንዲት ልጅ ስትታጭ አሁን በቀለበት መገለጫ እንደሚሆን ይሄ ካፉራ አንድ ተጠይቃ ለጋብቻ የምትታጭ ልጅ የሚደረግላት ነው። ከዛ ጊዜ ጀምሮ ከአልባሳታቿ ጋር የምትለብስ ነው። ይሄም የነሱኑ የሚያጋጌጡና ከዚህ በላይ ያለው ቆሎ ይባላል። ይሄ የቆሎ ማሰሪያ ሰበታ ይባላል። ይሄ ከስር ያለው አላባሹ እንደ ጉርድ ቀሚስ የምንጠቀመው ጎርጉዳ ይባላል። በዚህ መልክ ነው ተለብሶ በተለያዩ አመት በዓላት በተለያዩ እንዲህ አይነት ዝግጅቶች ላይ ለየት ባደረገ መልክ የሚቀርበውና የሚለበሰው የቦረና ባህላዊ ልብስ ነው። የለበሳችሁት አለባበስ የምን አካባቢ አለባበስ ነው? ሸዋ። የሸዋ አለባበስ ምንድን ነው የምትባለው? እቺ ጫጩ ለመላ ኢትዮጵያ ህዝብ ውጭ ላሉትም ሀገር ውስጥ ላሉትም እና ለስፔሻሊ ለኦሮሞና ኦሮሚያ ውስጥ ለሚኖሩ ህዝቦች በአጠቃላይ ለኢትዮጵያ ህዝቦች እንኳን አደረሳችሁ። የመከባበር የፍቅርና የሰላም በዓል ያድርግላችሁ። ላለ አመሰግናለሁ። በጋ ኡመን ኦሮሞ ሁንድ ከሰኑ በጋ ያነ ኢሬቻ ሲንገጀቹን በርባዳ አያን ባይ ነመት ቶላ ባይ ነመገመችሳ ወጋ ወጋ ደኑ አገብጀቹን በርባዳ አኒ መካንኮ ጫልቱ ሽብሩን ጀዳማ ኡንዲ ከሰኒዩ አከከኛ ተገመዳ ወሊን ገመነራ ከኑ መጫላ ከፎየው ፍሞ አብዲ ቀምና በራበረት ፎያ ዋንዴ ምፉ ከኑ መጫላ ፎይ ጀኔቶ አብዲ ቀምና ዋንቴ ኤፍ ኡንዲ ከሰኑ አያ ነገር ስንፈው ኦ ያ ማሪሆ ኦ ያ ማሪሆ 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 ኢሬቻ ጃላላ ዮሌሆ ኦ ያ ማሪሆ ማሪሆ toleho toleho kenya yoleho ora mareho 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 ireche vire ireche re fana ya yoleho balamilal tumanugi oho tumanugi oho kalesa galgalal tumanugi oho tumanugi azangalesi tulal tumanugi koya birra tumalecha chomsi koya ayo kalachu fete koya birra sagale goyomsi koya birra ayo tabachu fete koya birra birata na farda yabba birata na farda yabba habo tare habo tare